በጌታ በኢየሱስ ስም ሰላም ላችኋለሁ። መቃ ጎፍታ ከኛ መቃ ኢየሱስ ነጋን ሲንጋፈጣ ነጋን ጎፍታ ኢየሱስ ወንድ መከሰን ወጅና ተኡ ጅራጣ የጌታ ስም የተባረከ ይሁን። እግዚአብሔር አብስቶ ባርካችሁ። እግዚአብሔር ለሰው ልጅ ሁሉ መልካም ሀሳብ መልካም ፈቃድ አለ። ዛሬ ደግሞ ለሰው ልጅ ካለው መልካም ፈቃድ መልካም ሀሳብ እግዚአብሔር ያካፍልልናል። ደግሞ እግዚአብሔር ሁሉ ጊዜ ለሰው ልጅ ማለት ነው መልካም ሀሳብ መልካም ፈቃድ ለሰው ልጅ ያካፍላል ሁሌ ማለት ነው። ለምሳሌ ገና ጠዋት ሲነጋ እግዚአብሔር ለሰው ልጅ ማለት ነው ደስ የሚያሰኘው ነገር በተፈጥሮ የፀሐይ ብርሃን ማንም ሰው ደስ የሚልበት ማለት ነው ተፈጥሮ የሚሰጠው አለ። ዋቀዮ ጠለነማቲፊ ኢልማና ማፍዋን ጋር ይቀባ ገነማ በሪኬሳ ዋቀዮ ሰጀል ቀባ ጃላላ ዮኪን ጎቻሳ ከኒኒ ነማ በጣሱ ቢፍቱ ኢፈ ቢፍቱራ ከነማ ብላት ዋቀዮ ጃላላ ኢልማና ማፍቀበቹ ጉያራጋ ዋቀዮ ኢልማና ማዳፍ ጠለነማዳፍ ዋቀዮ ያዳ ተሚቀባ ከሮራ ጋር ይቀባ ቀበኛ ቀባ እንከናፍ ኢላታፍ እግዚአብሔር ለሰው ልጅ ምን አለ? መልካም ስጦታ አለ ሁሉ ጊዜ ማለት ነው። አንድ ቀን ሁለት ቀን አይደለም። የሆነ ጊዜ እግዚአብሔር ወቅቱን ጠብቆ የሆነ ጊዜ የተቀያየረ አይደለም። ለሰው ልጅ መልካም ነገር ሁሉ ጊዜ ይሰጣል። የሮውን ድማ ዋቀዮ ጅጅርማ ኢልማና ማቲ ዋንቶኮ ጅጅርማ አንቱንተይን ዋንጋሪዳን ዋን ቶላቴን ያደሳ ሰተለ ግራሙማ ለለማ ጅጅረ ይችላል ይሮ ይሮ ገለን ዋቀዮ ተፋታው ሐራ ወይ ማብየ ከኛል ዋቀዮ ያደው ተሚቀባ ዮኪን ማልኑፍ ቀባ ማል ያደ ወይ ቢየ ከኛ ዋቀዮ ማል ቀባ ዋቀዮ ከሮ ከሚቀባ ሰጀድ ረትለ ጥቆረን ድንበር አይቹ ሰገለ ዋቀዮ ረጣበት አይቹ። ዛሬ እግዚአብሔር ቃል እንደሚናገር ማለት ነው ለሰው ልጅ መልካም ነገር መልካም ሐሳብ እንዳለ በዛ ላይ በእግዚአብሔር ቃል ላይ ሁኜ ማለት ነው ስለ ሀገራችንም እግዚአብሔር እንዴት አይነት ሐሳብ እንዴት አይነት ፈቃድ እንዳለ ሁላ እንነጋገራለን። እግዚአብሔር መልካም ነው። እግዚአብሔር ኃያለው። እግዚአብሔር አባት ነው። እግዚአብሔር ደራሽው። ሃሌሉያ። ዋቀዮ ጋሪዳ አባዳ ዋቀዮ ከንደፈነ መገውዳ ሆ ሃሌሉያ። ዋቀዮ ጋሪዳ ስማሩ ጋር በቹዳ አፍጀቹዳ ዋቀዮ ስናይብሱ እግዚአብሔር ደብስቶ ባርካቹ ዱቢ ዋቀዮ ሐራ ካን ወሊኒ ላሉ አፋለማኒ አንዱ በርዳ ማርፋድ ሶሪ ምፋ አንዱ በርዳ በሁለቱ ቋንቋ እናገራለሁ በአማርኛም በኦሮምኛም እናገራለሁ። የጌታ ስም እየተባረከ ይሁን። ስለ ሀገራችንም እናገራለሁ። ትንሽ እግዚአብሔር እንዴት አይነት ሐሳብ አለ ለሀገራችን ለህዝባችን የሚል ነገር ላይ ወይ ብየ ከኛ ወይ ሰበ ከኛ ዋቀዮ ማለከ ከቀባ ማልከሮ ረቀባ ሰጅዱ ዱቢ ዋቀዮ ረአበጤትለ እንዱ በርዳ ዋቀዮ መሆኑ ገርጋራ ዋቀዮ ጋሪዳ የቢፈማ ወሪና ቁፍታኒ በገና ጋራ ንፍታኒ የጌታ ስም የተባረከ ይሁን። የመጣችሁ እንኳን የገባችሁ እንኳን በሰላም መጣችሁ። ጌታ በስተባርካችሁ። እግዚአብሔር መልካም እረኛ ነው። ሃሌሉያ። ወንጌለ ዮሐንስ በቆና ኩረቶኮ ለቆብሰ ቁርሰ ገሊ አንገል ደሚ ሰዲ ተማስረ ደበር ፈጤ ወንጌለ ዮሐንስ በቆና ኩረቶኮ ሶደሚ ለማት ያማ ሶደሚ ተርባት ኢላላችሁ የዮሐንስ ወንጌል ምዕራፍ 11 ከ19 እስከ 23 እናያለን። አለፍ ብዬ ደግሞ አሁንም የዮሐንስ ወንጌል ምዕራፍ 11 ከ32 እስከ 37 እናየዋለን። ሰገልጨን እንድብሳ መቃ ጎፍታ ኢየሱስ ክርስቶስ ይግን ወደ ሰገል ራቲ እንድብሳ ወንጌለ ዮሐንስ በቆና ቁጥር 1 ቁጥር 9 ዲመደም ሰዴት ይሁዳን ባዬ እንሲ ወይ ዱዓ ኦቦለሰ ዛኔ ማርያ ማርታ ፊ ማርያ ሚ ጀጀቤ ሱራፊ ፈኒ ቱራን ማርታኒ ጥፋ ኢየሱስ አገሰ ገዲቲ ባቲ ማርያም ገሩ ማና ከሳ ተሰ ቱርቲ ማርታኒ የሙሲ ኢየሱስን
ወፍታው ቷቲ አሲ ጅራቴ ኦፖሊስኮ እንዱ ቱሬ አማ ዩሞ ዋን ማቲ ኢሳ ካላቴ ዋቀዮ አካ ሲፊ ከኑ አንነን ቤካጀት ኢየሱስ የሙስ ኦፖሊስኬ እንካ እቲንጀ ያለኒ ዋቀዮ ፈታ አሲጋ የእግዚአብሔር ቃል ምራፍ 11 ዮሐንስ ወንጌል ምራፍ 11 19 እስከ 23 ነው ያነበብኩት ማለት ነው። ዚጋ በአማርኛ ማለት ነው። ብዙ ሰዎችም ስለ ወንድማቾ ወደ ማርያምና ወደ ማርታና ወደ ማርያም ነበር። ቁጥር 20 ላይ ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበል ወጣች። ማርያም ግን በቤት ተቀምጣ ነበረች። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኑሬ ብትሆን ወንድሜ አይሞትም ነበር አለችው። አሁንም እግዚአብሔር የምትለምነውን እንደምሰጥ አውቃለሁ አለች። ኢየሱስም ወንድምሽ ይነሳል አላት። የጌታ ስም የተባረከ ይሁን። መቃን ዋቀዮ ከነ ቢፈም ይፍከን ገለቴ ይፈም ያጠው ዋቀዮ ዱቢ ከነከኑ ይፉፊ ሱፊ ወሊማን ከረና ይሄን እግዚአብሔር እንዲያበራልን አብረን ጸልያለን። የሰማይ ምድር ጌታ አባት ሆይ ተባረክ፣ ክብር ተመስገን ስለዚህ ቃል ሃሌሉያ። ለኔ ለወገኖች የምትናገረው በዚህ ቃል ውስጥ አልፌ ልትናገር የፈለግከን የልብን ሐሳብና ፈቃድ በክርስቶስ ኢየሱስ ስም ተናገረን። ዱቢ ከዘ ቁልቁሉ ተኤ ቁልቁላ አስከሳ አናቲ ኦቦለተ ኮት ዱበቹ ወንበር ባዴ ዱበት መቃ ጎፍታ ኢየሱስን ጉረሲ ጠገው ለጴዋናት የትፈጨው ደንደው አናፍ ኦቦለተ ኮት ይፍከን መቃ ኢየሱስ ክርስቶስን ዱብንከን ብረንደርብን ኃይላት ስልጣናት የሰይጣኖች ስራ በሙሉ በክርስቶስ ኢየሱስ ስም ከቃል ኢብራንና ከቃል ኢሳት የተነሳ በክርስቶስ ኢየሱስ ስም የተቃጠሉ ይሁን። ክብሪ ይገለጥ። ድብቂ ሰይፈቀሙ ድብቂ ሰብደታ እንከንከይ ወጂን ዲናዳ ወጂን ሰይጣናዳ መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስን ከን ጉበት ሃተው ፍንኒከ ጎፍታ ሙለት አናት ድብት ቦለተቆት ድብት ጌታ እግዚአብሔር ለእያንዳንዳችን በክርስቶስ ኢየሱስ ስም በዚህ ቃል ውስጥ አልፌ ተናገር። ስለ ስሜ ስለ ክብሬ የምታደርገው ነገር በሙሉ የምትሰራ በሙሉ ክብሩን ግን ጠቅልል ለራሴ ውሰድ። ዋንጎት ሁሉ ማፍገሩ እልፍ ነሳደቻ ተሳሪ ብረድ አሜን። ኤፒፋማ ተባረኩ። ዱቢን ዋቀዮ ዶግናት ከንዱበቱ ዩዶኒ ባየን እሳኒ ወይ ዱዋ አላዛሪፍ ማርታ ፊ ማርያምን ጀጀቤ ሱራፍ አትተርገመኒ ቱረን አላዛር ዋን ዱ ኤፍ ጌቻ ኢሳንዱራ ከዛ በፊት ማለት ነው። አላዛር ሳይሞት በፊት ማለት ነው። የእግዚአብሔር ቃል እንደምናገር እያንዳንዳችን እንደምናቅ ማለት ነው። ታሞ ነበረ። እንዲመጣ ሰው ልኮ ሰው ጠርቶ እንዲመጣ ማርያምና ማርታ ወንድማችን አላዛር ታሟል ድረስልን ብሎ ሰው ልኮ ነበረ። ግን ጌታችን ኢየሱስ አልመጣም። ከሰማ በኋላ ራሱ ሁለት ቀን ዋለ ይላል እዛው መታመሙ ከሰማ በኋላ ማለት ነው። ጎፍታን ከኛ ኢየሱስ ለፈን ጅሩቲ ትርገኒ ቱንዱ ኢንዲራቱራ አላዛር ኩብሰታ አይቱ ጅሩ ኦቦሌሲ ከኛ አላዛር ኩብሰታ እንት ጃለቱ ዩጀናኒ ትዩ እርጋ ነሞተ ትርገኒ ቱራን ጋሩ ኢየሱስ ይድፍነ አከኒ ኩፈደ ስለገይራ እድፍ ደመ ጅሩ ሰና ሜቀወለ ያዳርቢ ዋቀዮዳ ጉያለማ ወለ ሁለት ቀን ዋለ ይላል ማለትም ከተጠራ በኋላ ራሱ ማለት ነው። አላዛር ታሟል ብሎ ከተነገረ በኋላ ጌታ ኢየሱስ ባለበት ቦታ ሁለት ቀን ዋለ ይላል። ለፉ መጅሩ ጉያለ ኦለጀ እንዶፍ ነጭ ከናፊ አላዛር ኩብሰ ተኮኒም ዱ እቹ ይሄ የታመመ አላዛር ሞቴ ማለት ነው። ጌታ ኢየሱስ አልመጣም እስከውም
ሞቴ አልመጣም፣ ተቀበረ አልመጣም፣ አንድ ቀን ሆነ አልመጣም፣ ሁለት ቀን ሆነ አልመጣም። ጌታ ኢየሱስ ማለት ነው። ሶስት ቀን ሆነ አልመጣም፣ በአራተኛ ቀን መጣ በራሱ ጊዜ ማለት ነው። እና ጎፍታንከ ኢየሱስ አላዛር እንዱ እንዱፍነቹ ጋፈ ጉያ ተኮ ጉያ ለማስ እንዱፍነቹ ጋ ጉያ ሰዲስ እንዱፍነቹ ጋፈ ጉያ ፍሪድ ፈቹር ጋፈ ጉያ ሳትየቹ ኮታነና ለፈ አላዛር ኦቦሌሲ ኬኛ ረፌጅራ እኔ ካስና ጀሬቲ በርቶ ተቲቱ ንሂሙት ኢሳሊ መርገር ረፌታ ሞረኮን ጅሮደን ገሩ ራወቴ ከን ድሬት ሜጀቹ ረበርቶ ተሳት ማሊፊ ጋፉ መጣገይ ማልጀ አላዛር ዱይሳ ጀሬ ወፍታ ኢየሱስ ዱይ አከፉ ምትርፍኒ ዋቀዮ ከቲ ሙለቱ መሌ አላዛር ሞቶ እንዲቀርሳይ ወን የእግዚአብሔር ክብር እንዲገለጥበት ነው አለይ የእግዚአብሔር ልጅ ኢየሱስ ደግሞ እንዲከበርበት እንድታወቅበት ለዛ ነው እንጂ ሞቶ እንዲቀር አይደለም ማለት እኔ በዚህ ዛሬ ማለት ነው ውስጤ በጣም የሚሰማኝ ማለት ነው ሀገራችን ጸሎት ተጸልዮዋል ብዙ ነገር ተደርጓል እግዚአብሔር ዝም ብለዋል ብሎ ሰው ያስባል ይነጋገራል እግዚአብሔር ዝም ብሎ ማቅም የሚመጣበት ቀን አለ ማለት ነው የሰው ቀን አይደለም እግዚአብሔር የሚመጣበት ቀን አለ በሀገራችን ላይ የተነሳ ንፋስ በሀገራችን ላይ ያለ አውሎ ንፋስ ኃይለኛ ክፋት አመስ ተንኮል የተሰራበት ጊዜ ማለት ነው እግዚአብሔር በራሱ ጊዜና ሰዓት ይመጣል ይሄንን አውሎ ንፋስ አጥ ያደርጋል በራሱ ጊዜ ግን ይመጣል ሰው ልጅ ማንንም በየሃይማኖቱ ጸልዮዋል እግዚአብሔር እስከውን ዛሬ ዝም ብለዋል ይላሉ ሰዎች ዝም ብለው እግዚአብሔር አቅም ነምን ወንድምቱ ከራማን ቲሳቲን ዋቀዮን ከረቴ ወይ ብዬ ኬኛ ላልች ሴጀቹ ወይ ብዬ ኢትዮጵያቹ ወይ ብዬ ትላል እንደሰነቹ ወይ ሰበኬኛቹ ባየ ከረታ ሜረቹ ባየ ስድርበተ ሜረቹ ባየ ሐሳ ሜረቹ ነሞኒ ባየ ረትንበተን ጀቹ ባይታኒ ይረቱ ወልጎርሰኒ ጎርሰን ጀቹ ዋንተ ቆዩን ታኔቹ ኩማለቹራ ጉያሳት ዋጋዮ ዋጎቹ ጀዴቹ ዋጋዮ ራምፈቴ ዋጋዮ ድራ በዴም ትየቹ ዋጋዮ ደገቴ ምትየቹ ዛቤር ራስቶ ሳይሆን ዛቤር ተሳስቶ ሳይሆን ስለ ሀገራችን ስለ ምድራችን ዛቤር ይመጣል አይሁዶች ማለት ነው ይሁድ አይሁዶች እንዳለ ማለት ተሰብስቦ ማርያምና ማርታ ሊያጽናኑ ቁጭ ብለዋል ሊያጽናኑ ነው አላዛር ሊያስነሱ ሳይሆን ሊያጽናኑ ቁጭ ብለዋል ማጽናናትን ቃል እየተናገሩ ያጽናኑ ቁጭ ብለዋል እና የአይሁዶች ማጽናናት ለነ ማርታና ለነ ማርያም ለውጥ ያመጣል ወይ አዎ በጊዜ ለጊዜ አለ አይደለም ለጊዜ የሰው ቃል ማለት ነው እግዚአብሔር በሰው ቃል ጀርባ አለ ምክንያቱም እነሱ ቁጭ ብሎ ያጽናኑ ነው ጌታ ኢየሱስ ዘከረሜ ሳይመጣ ማለት ቆየ ለምን ሲባል እግዚአብሔር ክብሩን ለመግለጥ ፈልጎ ነው የልጁን ክብር በዛ ለመግለጥ ፈልጎ ነው እግዚአብሔር እና ስለ ምድራችንም ጌታ ስለ ህዝባችንም ቢሆን እግዚአብሔር የሚነገረው የሚሰራ ነገር አለ ወይ በየከኛ ዋቀየዋን ጉርቀባ ወሪ ይሁዳኒ ታኒቲዩ ማርያም ይማርታ ጀጀበስራ ዶሰና ተራኒ ወአምፓይ ሲንቡ ከሰተቹ ወሰጋሊ ረቲ ይሁዳኒ ባየኒ ዩዶኒ ባየን ሳኒ ወይ ዱዓ ኦቦሌስ ሳኒ ፊ ማርታ ፊ ማርያምን ጀጀበስራ ፈኒ ትሮንጀ ማርታና ማርያምን ሊያጽናኑ ሊያበረታቱ አይሁዶች ተሰብስበው መጥቶ ነው ያሉ እና ምክንያቱም ወንድማቸው ስለሞተ ማለት ነው። ኢየሱስ ግን እስካሁን አልመጣም ነበር። ንገርማችሁ ማለት ነው። የመጽናናት ቃል አለ የሰው ቃል ማለት ሰው የሚያጽናናበት ቃል ነበር። ኢየሱስ ግን አልመጣም ነበር። ጀጀብኒ ነማቱ ሌላ ጀጀ ወር ጀጀበሰ ነሞነች ትራኒሩ ገርዋተው መለ ጎፍታ ኢየሱስን እምነት ረጭ ይፈማ ዋቀዮ ጀጀበሳን እዶሰነቲ ጀጀብነዱ ዋዳ ጀባጡ ትንጀቹ አብዱዋ ምትፈቱን ታይንጎፍታ ኢየሱስ አላዛሪን ካሱ አብዱ ለማጽናናት ሳይሆን ጌታ ኢየሱስ ሊመጣ የቆየው አላዛሪን ሊያስነሳ ነው። ስለ ምድራችን ስለ ህዝባችንም እግዚአብሔር ይመጣል። ማንንም ሰው ብዙ ነገር ተሳስቷል
ለምን ሲባል ብዙ ነገር ሰው ይናገራል። በቃ አይሁዶች እኮ ቁጭ ብለው ማንም ሰው እኮ የሚሄድበት ቦታ ሄደዋል። በቃ አላዛር ሞተዋል። በርቱ፣ በቃ ወደ ቀጣይ ኑሯችሁ አስቡ። ይሄን ከዚህ በኋላ አታስብ፣ እናንተ ነው ወደዛ የምትሄዱ፣ እኛ ነው ወደዛ የምንሄደው እያሉ ነው ሲናገሩ የነበረ ማለት ነው። ለካ ከዚህ ከዛ ወደ ወደዚህ ኢየሱስ መጥቶ የሚሰራ ስራ አለ። እካጀባጣ ካ ኑቷች ለቀመሌሳ ህንን ድፉት ጀጀባጣ ትሬኝ ከሰኒ ጀረኒ ትዩቱ ማርታ ፊ ማርያምን ጀጀቤሳ ትሮወር ይዩዶ ታይቹን ወፍታን ገኘ ኢየሱስ ክርስቶስ ገሩ ዱቢ አከሲዳ ወይቱን ተኢኔ አላዛርን ካሴ ኡልፍረሳ ሙልሱዳ ዴቤ አከኒ ጅራቱ ጎቹዳ ፋይቹን ጂሰስ ሃሌሉያ። ሁለተኛ ተነስቶ እንደገና ማለት ነው በህይወት እንዲኖር ጌታችን ኢየሱስ እንደገና ነፍስ ዘርቶ እንዲነሳ ሞቶ እንዲቀር አይደለም ማለ የእግዚአብሔር ክብር እንዲገለጥበት ነው። የእግዚአብሔር ልጅ ደግሞ እንደተላከ ማንም ሰው እንዲያምን የሚያደርግ መንገድ ነው ይሄ ነገር ብሎ ጌታ ኢየሱስ እንደተናገረ አልቀረም። ኢየሱስ መጣ። ደስ ይላል። ህናም ነ ኢየሱስ እንድፌ አጣምት ድፌ ኮፋንከኝ ኢየሱስ ወርዩ ደታዳ ለኮምሰ ኩረ ሰገለ ረቲ ወኒያት ታኒ ትጀጀበ ሳትሮን ለኮምሰ ድደ መረቲ ማርታን ከዘቴ ማርታን ኡፈ ኢየሱስ አገሴ ገዲ እቲ ባቴ ማርያም ገሩ ማን ማገስ ቴሴ ቱርቴ ኢየሱስ እንደመጣ ሰማችና ማርታ ማለት ነው ኢየሱስ ልትቀበል ወጣች። ማርያም ግን ቤት ውስጥ ተቀምጣ ነበረች። ጌታችን ኢየሱስ መጥቷል። የሚቀበል ሰው ግን ይፈልጋል። ማለትም እሱን የሚቀበል ወጥቶ መቀበል እንዳለባት መጣ ሲባል ማለት ነው ኢየሱስ መጣ ሲባል ልትቀበል ወጣች። ቀድማ ልትቀበል ማርታ ወጣች። ማርያም ግን ቤት ውስጥ ተቀምጣ ነበረች፣ ሊያጽናኑ የመጡ ይሁዶች ጋር ማለት ነው። ከዛ እንደዚህ ሆነ ማለት ነው። ማርታ ወጣ ምን አለች መሰላችሁ? አንተ እዚህ ብትኖር ኑሮ ወንድሜ አይሞትም ነበር አለች። እቱ አተስ ጅራቴ ኦቦለስጎ እንዲሁ ቱረጨጠ ጎፍታ ኢየሱስ ኢቱ አስጅራት እንዱትሬ እኩም ሰቴያች ማን እንዱትሬ እኩም አዛት ፈየቱሬ ዱየና ፉቱሬ ጀቴ ትታሶፍቴቹ አታው ማለ ጀቴ አታው ማለ ጀቴ ማለ ጀቴ ማርታን አሙ ማዩ አካ ዋንታቲ ጋፈቴ ጎቹ ዋቀዮ ደንደው ነነማና ጀት ዋንታቲ ጋፈቴ ዋቀዮ ጎቹ ከደንደው ነነማና ኦቦሌሲኬ እንዱሬ ኦቦሌስቲ እንካአት እንደለህቱ አሁንም ማለች ማርታ አሁንም አምናለሁ አላዛር በታመመ ጊዜ ባትመጣም በሞተ ጊዜ ባትመጣም አሁንም ራሱ በአራተኛው ቀን ገና እኮ አራተኛ ቀን ሆኖ አለ እኮ እና አሁን ራሱ አንድን ነገር እንደምታደርግ አመንኩ። ምንድን ነው? እግዚአብሔር አንተ የምትጠይቀውን ነገር እንደሚመልስ አምናለሁ አለች። ስለዚህ ጌታ ኢየሱስ ምን አለ መሰላችሁ? ወንድምሽ ይነሳል አለ። ሃሌሉያ። ኦቦሌስኬ እንካ እትንጀሪ ጎፍታ ኢየሱስ ዋ ቲራማን ዶላ ሃሌሉያ። ወይ ብየ ኬኛ ዋቀዮ እንካ፣ ወይ ሰበ ኬኛ ዋቀዮ እንካ። ዋንተ ዱይ ዋንተ ቱረ ከፈካት ሴና በደ ከፈካት ከምቦጭ በደ ከና ከንፎሊ በደ ከና ዋቀዮ እንካ ወራዳንቱ ለቬንቶ ሃሌሉያ ሃሌሉያ። እንካ ዋቀይ እግዚአብሔር ይነሳል። ለምድራችን ለህዝባችን ይነሳል። የማይመጣ ጸሎት ተጸለየ ያልጸለየ ሰው የለም ወገኖቼ። እውነት ነው። ሰው በየሃይማኖት ሁሉ ጸልየዋል። በቃ ሰው ሁሉ እግዚአብሔር ዝም ያለ ጸሎት የማይሰማ ይመስላል። ልክ አላዛር ታመመ ሲባል ቆየ። መሞቱንም ያውቃል። ከሞተ አንድ ቀን ሲሆን ያውቃል። ከሞተ ሁለት ቀን ሲሆን ያውቃል። ግን አልመጣም። ደግሞ ይወዳቸው ነበረ። ደግሞ ሰው ሁሉ ያውቃል። ማርያም የምትባለው ደግሞ በእግሩ ላይ
ሽቱን ያፈሰሰ ደሞ እንደገና ምንድነው በራስዋ ጸጉር ያደረቀች በቃ ያበሰች በጣም የምትወደው ማለት ነው። ወንድማቸው የሚወዱ ወንድማቸው ሞተ የሚወዱ ኢየሱስ ይመልመጣ በቤታቸው በጣም ተቀባይነት አለ፣ ይወዱታል፣ ይሄዳል ከሱ ጋር ብዙ የሱን ቃል ይሰማሉ። ኢየሱስ ግን ዝም አለ። አንዳንድ ጊዜ ጌታ ኢየሱስ እኮ አንዳንድ ነገር ዝም እያለ መሰለ ክብሩን ለመግለጥ ነው። የረዚህ እኮ ተቋቀ ዮሐንስ ጀለ ፈካታ ነማ ጃለተኒዳ ነማን ጃለቱዳ ማርያም ኩንጀቹን ሞ እሼ ሽቶ ሚለ ኢየሱስ ረጥረን ገላፍተ ሪፌንስ መታሼ ዲን ሞት ኦፍተ ጃለለ ጉዳቱ ጅረጀቹ ወልት ኢፈኝ ሃሮ አሪሮ ጭማቱ ጅረጀቹ ጎፍታ ኢየሱስ ይፊ ማርያም ፈይፊ ማርታ ፈይፊ አላዛር ፈ ግዱዎቹ ጠልዘ ተራምት የቹ ጠልዘኒ መቅሰት ዱጋ ደሙ ምትየቹ ዋን ቀበሩ ድማት ደንገላሰኒት ጃለለ ጉዳ ቀባተኒ ቪት ሪፌንስ ሰማታቼ ገዲ ቀብደት ሚለሳ ጦፍት ኢሰካናቶ ቱረንስ እንጀ ኢሰካናቶ ዱቡዲ ደንጀ ማሊፍ ማሊፍ የጀን ደሞ እኒ ዋን ቱሬፍ ቀባ ኡልፍኒ ዋቀዮ ከቲ ሙለቱ አላዛር በከፉ ፍቱን ተይነረ ኡልፍኒ ዋቀዮ ከቲ ሙለት አላዛር ሞቶ እንዲቀርሳ ይሆናል። የእግዚአብሔር ክብር እንዲገለጥበት ነው አለ። የእግዚአብሔር ልጅ ደሞ እንድታይበት ነው አለ። ሄረበንዶና ሃሌሉያ። የወደድከ ኢየሱስ እንዲሁ አይደለም ወንድሜ። አንድ ቀን በቤቲክ በኑሮይ በቢዝነሲ በሁሉ ነገሪ ክብሩን ይገልጣል። የሞተ ነገሪ ኢየሱስ ክብሩን ለመግለጥ ነው። ይነሳል ወንድምሽ ይነሳል አለ። ፖለቲካን ካጥንጀ ነናማናም ጀተ ማርታን ነናማና ነማን ማርያተብቲ ማርያም ይመረተብቲ ማርያም አማዩ ነገዘ መነከታ አድርጭ ሲያዶ ኮቶ ኮሜ እንኒ ኦፊከኛ ኡንፋከኛ ተጭሩ ሙርቴ ሲነዋ ቀየ ወጅና ሰምኑ ንጅራይቹ አማገሩ የው ተርጋ ጅረጀቹ ረካ አከን ፈያለ ከነጅሩ ማርታ ዱዋ ተርጋ ጅረጀቹ የው ትስመት አም ማርታ ዱዋ ሲመት ማን ነው የተቀበለ ያነጋገረች ያለ ማን ነው? በአሁን ሰዓት ማለት ነው ማርታ ብቻ ነበረች። ገና ማርያም እኮ አልሰማችም። ስንት ጉድ አለ፣ ስንት ገና ሌላ እኮ ሌላ ቃል አለ እኮ የሚያስደስት ነገር ገና አለ። ማርያም መውጣት ያስፈልጋታል ማለት ነው። ቤት ቁጭ ብላ ነበረች። በዚህ ደጅ የሆነ ያለ ምን መታቀው ኢየሱስ መጥቶ ደጅ እንዳለ ያታቀው እንደ ትናንትና ትናንት ወዳ ይመስላታል። ዛሬ ሌላ ነገር ሆነዋል። ኢየሱስ መጥቷል። ታሞ አላልመጣም። ሞቶ አልመጣም። ተቀበረ አልመጣም። ቀን ተቆጠረ አልመጣም። በአራተኛ ቀን ኢየሱስ መጣ። ወራ ባዶና ማስ ወንድሜ ባሰብክ ቀን እይተ ባሰብሽ ቀን ኢየሱስ አይመጣም። በራሱ ጊዜ የራሱ ቀን አለ፣ የራሱ ቁጥር አለ። እግዚአብሔር የራሱ አቆጣጠር አለ። ጉያ ለኮብሰ መታሳት ይቀባ ወጋ ለኮብሰ ኦፊሳት ይትለካወጡ ቀባ ከለኮብሰ ኮፋ ከለኮብሰ ጌቲ ቢትለኮብሰ ይዋቀዮና የኛ አቆጣጠር ሌላ ነው፣ የእግዚአብሔር አቆጣጠር ሌላ ነው። ሂለያ ላይ መሳሰል ማለት ነው። ማለትም እግዚአብሔር የሚመጣበት ቀን፣ እግዚአብሔር የሚገለጥበት ቀን ክብሩን ለመግለጥ ነው። ያንተ እኮ አየንዳ ሊሆን ነው እንጂ ያንተ እኮ ሪስ ሊሆን እኮ ነው። ሪስ ነው መነጋገሪያ ማለት ነው። ዋሳቫንዶና ሃሌሉያ። እግዚአብሔር የሚያልፍበት መንገድ ማለት ነው። ኢረባሃዱና ሃሌሉያ። የወደቀ ጤናይ የወደቀ ቢዝነስ እግዚአብሔር ሊገለጥበት ነው። ስለ ሀገራችን የሀገራችን ስማውን በቃ ዓለም ትኩረት ወደ ሀገራችን ሆነዋል። የዓለም ጆሮ ወደዛ ነው። ከዚህ በፊት በሌላ ነገር ትታወቅ ነበር። አሁን ገነነ ታወቀ። በጣም በጦርነት በራብ ተብሎ ስሟ እንደዛ ነበር ማለት ነው። አሁን ደግሞ በጣም ባሰበት ማለት ነው። ለምን ሲባል ሊነጋ ሲል ይጨልማል። ጣፋጭ ለመምጣት መጀመሪያ ይመራል፣ በጣም ይመራል ማለት ነው። ከዛ በኋላ ጣፋጭ ይሆናል። እግዚአብሔር ምድራችንን ህዝባችንን ታሪክ ሊቀይር እንዲሁ ይመጣል። የሰው ሀሳብ የሰው ንግግር ችሎታ አለኝ ብቃት አለኝ ምናምን አይደለኝ እኔ ነኝ እንደዚህ የሚያደርገው የሚል ማንም አይደለም። እግዚአብሔር ራሱ ነው የሚቀይራት የሚለውጣት። የእግዚአብሔር ጨው ጨው ከእግዚአብሔር ይመጣል። ትጣፍጣለች ትፈለጋለች ማለት ነው። ዛሬ ግን አይመስልም፣ ማንም አይፈልጋትም። ዛሬ ግን መራራ ነው። ማንም ለመስማት ራሱ አይፈልጋትም።
እዛ ውስጥ የተወለደ ራሱ እዛ ውስጥ ተወልደ ተፈጥሮ ያደገ ራሱ ማንም ሰው በአሁን ሰዓት የሆነ ያለ በምድራችን ላይ የሆነ ያለ ማንም ለመስማት ጆሮ አይሰጥም። በጣም አዘግናኝ ነገር ነው። በጣም አዘግናኝ ነገር ነው። እና እግዚአብሔር ቃል በቃል ይቀይራል ማለት ነው። አላዛር ሞቷል ብሎ ሊያበረታቱ የተቀመጡ መጽናኛ ቃል ይዞ የመጡ ከዛ የበለጠ ሊያስነሳ የመጣ ኢየሱስ እዛው ተገለጠ በአራተኛ ቀን ማለት ነው። ወሳዲና ማንዶዳ ሃሌሉያ። እግዚአብሔር የቆየ የመሰለ ማይመጣ የመሰለ ጸሎት የማይሰማ የመሰለ ስለ ሀገራችን ስለ ኢትዮጵያ ምድር ማለት ነው ዝም ያለ የመሰለ የጨከነ የመሰለ ግን እግዚአብሔር አንዴ ይነሳል፣ ታሪኳን ይቀይራል ማለት ነው። ስሟን ይቀይራል ማለት ነው። አሁን በመራርነቷ አሁን በጨለማ አሁን ሞትና ራብ ጦርነት አለ የሚሰማ እግዚአብሔር አንዴ ከተነሳ ግን ይሄንን ነገር ታሪክ በታሪክ ይቀይራል ቃል በቃል። እሰይ ሃሌሉያ ዋቀዩ እጉተከትካ ወይ ብየከኛችሁ ሲያተኮካ ሲማተኮ ሴናሸ ገደረችሁ ማሊፍ ቤቱ ሀርከኬሳ ከንፉዳ ተፈካተ ከኒን አገኝ ፈካተ ዋቀዩ ማሊፍ ጨልስ ሲፈካት ሀሳና ማቱ ባየት ቦጨና ማቱ ባየት ወንተነምኒ ቦጨካ አይቱ ባየት ሲዳ ነም ለፈካ አይቱ ባየት ባየ ሲዳ አዳጎደን ለፈሸ ጎደን ሀሉ አዳናን ይትዩ እሼ ዲበን ዋቀየሞ ጋሴና ሰከሲ ከነ ሰለምነ ትሊቤ ከረራ ካሴቢ ዋን ብራ ወጀቹ በርባድ ካን ብራ ደለጉ በርባድ ነሞነ ከሰቻጅሩ ሄዲ ገምት ከንዲ ጉከ ሳካጅሩ እትድፋጅራ እትድፍተ እትድፋጀቻጅሩ ዋን ሸዲ ጉተኮ ዩንጅሩ ገሩ ዋን ትሽራ ዲገሙ ኒዲገማ ዘን ዶዳ ባሃዱና ዋን በርባቲ ነገሩ ኢራዲገማ ሰለምኒ ቦጨ ኢረነቀሱ ኢራዲገማ ሀሉ ነምን ትድቤኩም ሰላምን ኦልካሴ ቡልሴኩም ሰዋቀየቱ ኦንካሴ ነምን ኦልካሴ መቃጥን ከነምን ሰለት ከነ ሰለት ራካሴ መጋደ ብራከ ነው ቢበርባደ ዋቀይ ሰነ ቢይቲ ጅጅሩ በርባደ ዋቀይ ነሞኒ ዋ ኦልካሱንሳ ዋብብልሱንሳ ዋድድሪሱንሳ ዋደደረሱንሳ አማለናማት ካናፉ መቃብየቲዳ በቃ ዋን አዳሽ ጎረ ለፈሽ ጎረ ነው ጀቻራ ሲዳ አዳ ጎረ ለፈሽ ጎረ ጀቹ ሲዳ ነምን ቶልቸ ካና ሁንደሳ ዋቀዮ ዲጉቲ ጅረ ጀቹ ሲዳ ኡልፍና ሳፍቶ ሲዳ ሰትቶሉ ሀሉ ይሰትቶሉ ለፈካ ውዳ ድረ ጀቹ ኡልፍና መቃሳብ ጀደ ጀቹ ወስከረንንዱና ሃሌሉያ ኢየሱስ ክርስቶስ ጎፍታል። እግዚአብሔር እኮ ወደ ምድራችን ሲመጣ አንድ ነገር ይሰራል። ሰው ያስቀመጠ ቅርጾች አሉ ማለት ሰው ያጋነነ ማለት ነው። በቃ እንደዚህ ናት ብሎ በቃ ሰዎች እንዳለ በቃ ይሄን ነው የምትመስለው በቃ የምትመስለው ራሱ የለም አንሳ የላትም አቻ የላትም እያሉት ይናገሩታል። እግዚአብሔር ደግሞ ስለዚህ ምን ያደርጋል መሰላችሁ? መቼም ቢሆን እኮ ሰው ማጋነን ይወዳል። አንድ ነገር ትንሹን ትልቅ አድርጎ ያቀርባል። በቃ አጭር የሆነውን ረጅም አድርጎ ያቀርባል። ይሄ የሰው ባህሪ ነው ማለት ነው። እና ስለ ምድራችን ሰው ሁሉ ማለት ነው በቃ ዋው እንደዚህ ናት እኮ ይሄን ትመስላለች እኮ እንደዚህ ናት እኮ ብሎ አስቀምጦታል። እግዚአብሔር ግን በሱ ፊት የምትመስለውን ነገር ለክብሩ ማለት ነው ስለ ስሙ ማለት ነው ሊቀድሳት ሊያድሳት የማይፈለገው ነገር የማይ አላስፈላጊ ነገሮችን አሮጌ ማልነቷን ሁሉ ያፈርሳል። በቃ አሮጌ ማልነቷ ይፈርሳል። ሰው ያስቀመጠ እነዚህ ምንድናቸው? ቅርጻ ቅርጾች በሙሉ ቅርጻ ቅርጾች የሰው ቅርጽ ማለት ነው። ሰው የቀረጸ ሰው ያስቀመጠ ያለ ልክ አጋንኖ ማለት ነው። እንዴት መስላለች ብሎ ማለት ነው። ሰው ያለም በቃ በህልሙ ውስጥ ማለት ነው ዝም ብሎ በቃ እንደዚህ ትሆናለች እንደዚህ ናት እኮ ብሎ ሰው እንደዚህ አድርጎ ያካበደውን እግዚአብሔር ለራሱ ክብር ማለት ነው። እንደገና ሰው የሰራውን ሰው እንደዚህ ካባው ያለበሰውን ይሄንን የማያስፈልገውን እግዚአብሔርን ክብር የሚገፋውን የእግዚአብሔርን ክብር የሚገፈትረውን ነገር እግዚአብሔር የጭንብልዋን ይገፋልና እንደገና ይሰራታል። ማን ምድራችንን ህዝባችንን በቃ አለቀ። ይሄ የታወቀ ነው ማለት ነው። ማንንም ሊያፈርስ አገራችንን ማንም ሊያፈርስ አይችልም። ማንም ሰው አያፈርሳትም። ሊፈርስ ነው እከለ ሊፈርስ ነው ሊያፈርሱ ነው ምናምን ይላሉ። ማንም አያፈርሳትም። እግዚአብሔር ራሱ ግን አፍርሶ ይሰራታል።
እንደገና እግዚአብሔር ምን ያደርጋል መሰላችሁ? አፍርሶ መስራት ተነስተዋል። በቃ አለቀ። እግዚአብሔር ያላስቀመጠ እግዚአብሔር ከእንግዲህ ወደ ከቦታ ያነሳና የራሱን ልብ የሆነ ፈቃዱን የሆነ ሀሳቡን የሆነ የልብ ፈቃዱን ያስቀምጣል። የወደደውን ነገር ያደርጋል ማለት ነው። ቅርጿን ያስተካክላል፣ ቀለሟን ያስተካክላል፣ ውበቷን እንደገና ያስተካክላታል። ሰው በራሱ ማለት ነው ያለ ባላንስ ከፍ ያደረጋት ያለ ባላንስ እንደዚህ ያሰፋትን ሁሉ እግዚአብሔር ምን ያደርጋል መሰላት? በራሱ ሜትር በራሱ ኪሎ ሜትር ማለት ነው አገሪቱን እንደገና ማለት አስተካክል በራሱ ዲዛይን ያወጣል ማለት ነው። እግዚአብሔር እንደገና ሰው ያወጣው ዲዛይን እግዚአብሔር ደስ አላሰኘው እግዚአብሔር። ስለዚህ እግዚአብሔር እንደ ሀሳቡ እንደ ፈቃዱ አድርጎ ይሰራታል። ምንም እንኳን ጸሎቴ አይሰማም ስለ ምድሪቱ ጸልያለሁ እግዚአብሔር አልሰማም የምትሉ ይሆናል። አይደለም፣ እግዚአብሔር ሰምተዋል። የሚመጣበት ጊዜ አለ። የእግዚአብሔር ክብር የሚገለጥበት አገር ትሆናለች። እንግዲህ በሆነ እርስ በርሷን የምትበላላ አይደለም። እንደዚህ አይነት የታወቀችን እንደዚህ አይነት ቅርጽ እግዚአብሔር ከላዋ ላይ ያነሳል፣ እንደዚህ አይነት ተፕላ ያነሳል ማለት ነው። በቃ በረሃብ ታውቃለች፣ በጦርነት ታውቃለች። ማንም ሰው ሲሎ ያስቀመጠት ጦርነት አለ። በቃ በሲኢል ሰዎቹ ያስቀመጡት ራብ አለ። ትክክል፣ የማይካድ ነገር ነው። ቢሆንም ግን እግዚአብሔር ይመጣል። እነዚህ ሰው ያጋነነውን እንደዚህ ናት ብሎ ያስቀመጠውን አስተካክሎ ይሰራታል። እንደ ክብሩ ለክብሩ ያደርጋል ማለት ነው። ስለ ስሙና ስለ ክብሩ እግዚአብሔር ያስተካክላታል። ማን? ምድራችንን፣ ህዝባችንን፣ ኢትዮጵያ ምድራችንን። ኢየሱስ ክርስቶስ ጌታ ነው። አንተ እንዳልክ አይደለም፣ አንቺም እንዳልሽ አይደለም። እግዚአብሔር እንዳለ ይሆናል፣ እግዚአብሔር እንዳሰበ ይሆናል። ምክንያቱም ማርታና ማርያም ኢየሱስ እንዲመጣ ሰው ልኮ ነበር፣ አልመጣም። በራሱ ፈቃድና በራሱ ሀሳብ መጣ። ስለዚህ እግዚአብሔር እንደኔ ሀሳብ፣ እንዳንቺ ሀሳብ፣ እንዳንተ ሀሳብ አይደለም። በራሱ ሀሳብና ፈቃድ ይመጣል፣ ያስተካክላታል። እኔ ያስቀመጥኩበት፣ አንተ ያስቀመጥክበት፣ አንቺ ያስቀመጥክት ቅርጻ ቅርጾች የእግዚአብሔርን ክብር የማይገልጹ እግዚአብሔርን የማያሳዩ ታፔላዎች በሙሉ ማለት ነው፣ አውልቶች ማለት ነው። እግዚአብሔር ለክብሩ ለፈቃዱ የማይጠቅም የማይረባ ለእግዚአብሔር ክብር የማይሆነው ነገሮች ማለት ነው ይፈርሳሉ፣ ይነሳሉ ከቦታ ማለት ነው። የእግዚአብሔር ሀሳብ የእግዚአብሔር ፈቃድ ደግሞ ይቀመጣል። ማንንም ሰው ምዕራብን፣ ምስራቅን፣ ደቡብን፣ ሰሜንን የሚያሳርፍ የእግዚአብሔር ሀሳብ የእግዚአብሔር እጅ የእግዚአብሔር ጣት የእግዚአብሔር መንፈስ ይመጣል ከላይ ከሰማይ። ሀሌሉያ። በቃ ማንኛችንን የሚያሳርፍ የእግዚአብሔር እጅ ብቻ ነው ወገኖቼ። አንተን የሰራ እግዚአብሔር እጅ ነው። አንቺን የሰራ እግዚአብሔር እጅ ነው። ስለዚህ እግዚአብሔር እጅ ያሳምራል። የሰው እጅ ባላንስ አይጠብቅም። አንዱን ያነሳ አንዱን ይጥላል። የእግዚአብሔር እጅ ግን ሁሉንም በውክል ያነሳል፣ ሁሉን ያስተካክላል፣ የሁሉንም ቅርጽ የሁሉንም ቀለም ያማረ ሁኔታ አድርጎ ይሰራል። ስለዚህ እግዚአብሔር ምድራችን እንዲል ያደርግ ቀርበዋል። ቀኑ ጊዜና ቀኑ ቀርበዋል። እግዚአብሔር በቃ ስራውን ይሰራል ማለት ነው። እጃችንን እንሰብስብ፣ ክፉ ምክራችንን እናቁም፣ እንዳንጸጸት እግዚአብሔር በሚሰራበት ቀን እንዳንዋረድ፣ እግዚአብሔር በሚገለጥበት ጊዜ እንዳንደበቅ። ዛሬ የእግዚአብሔርን አመጣጥና እግዚአብሔርን ቀን የጠባበቅ በጸሎት እንቆይ ወገኖቼ። አትፍረዱ፣ አትፍረዱ፣ ጥላቻንም አታብዙ። ራስ ወዳድም አትሁኑ፣ ትዕቢተኞች ትምክህተኞችም አትሁኑ። ምንም አይጠቅምምና እግዚአብሔር ስለ ሀገራችን ስለ ምድራችን ስለ ህዝባችን ይመጣል፣ አይቀርም። እግዚአብሔር እንደተናገረ ይመጣል። ሬማንቶ ላቪድ ሃሌሉያ። ከነበረበት ቦታ ኢየሱስ እንደመጣ አላዛር በሞተበት ቦታ መጥቶ አላዛር እንዳስነሳ ይመጣል። ወንድምሽ ይነሳል እኮ አላት። አሁን ብትመጣ አለች ማርታ፣ ቆይተ ብትመጣም ወንድሜን ስለ ወንድሜ አለች እኮ አንተ ብትኖር አይሞትም ነበር አለች። አሁንም አለች እግዚአብሔርን የምጠይቀውን ነገር እግዚአብሔር እንደሚሰማ አውቃለሁ አምናለሁ አለች። ወንድምሽ እነሳል አለ። ቱርቴለና ጥፍቴለ ዝቴ ማርታን አሙማ ዩት
ሀሩማ ይወት አከቲ ዋቀዮ ከረተጌ ደገው ንና ማናጀት ካናፍሰደ ቦሌስከ ህንካ አትንጀ ወፍታንከ ኢየሱስ ቦሌስከ ህንካ ሃሌሉያ ኦቦሌስከ ህንካ ሳምቦዴሞ ሶዶሚ ለማረጥቲ ማርታን ዶ ኢየሱስ ትሬ ጌስ አርግ ኢሳ አርግተ ረደብየን በሰማካ ጎፍታሲን ማርታንሞ ዶ ኢየሱስ ትሬ ጌሴ እርገ ኢሳ አርግተ ሚለሳት ኮፍቴ ማርያም ማርያም ዶ ኢየሱስ ትሬ ጌሴ እርገ ኢሳ አርግተ ሚለሳት ኮፍቴ ጎፍታ ኡቱ አቲ አስጅራተ ኦቦሌሲኮ ኡቱረ ጀት ኢየሱስ ቦይቸሼ ቦይቻ ወራ ዩዶታ ወራ ኢሼ ወጅን ፈኒ የሙ አርጌ አፉራ ኢጳቲ ገራሳ ራፋሚ ኢሳንስ ኤሰቲ ኢሳ ኤሰቲስ አዋል ተንጀዴ ጋፈናን ኮቱ ኢላሊ ጎፍታ ጀረን ይደብሰኒፍ ኢየሱስ ኮቱ ኢላሊ ጎፍታ ጀረኒ ደብሰኒፍ ኢየሱስ ሞ ኢየሱስ አማስ አገዘ የሙስ ወርዩዶታ ኢላ አጣምሳ ጃለቴ ጀረን ኢሳን ኬሳ ወርካን ገሩ እኒ ኢጀናማ ጃማ በኔ ኩኒ አላዛሪን አካ እንዱነ ጎቹ እንደው ቱሬ ጀዳን ዚጋ ማለት ነው 32 ላይ እስከ 37 ነው አነበብኩ እና ማርያም ካለባት ቦታ መጣችና ኢየሱስን መጣ ምን አለች ሷም ልክ ይቷ የተናገረችው ወንድሜ አንተ ዚህ ብትሆን ኑሮ አለች ወንድሜ አይሞትም ነበር አትቱ አስጅራተ ጀትዋን ማርያም ጀቱ ሸንስሞ ዋን ማርታን ድበተ ማርያም ማልጀተንዩ እቷት ስጅራት ተቦለ ሲኮንዱ ቱረጀት ጋፈሸነ ከሰተ ቦስ ጋፈር ጉቦይቸ ሸ ጋፈላሉቲ ሂምቦየንስ ወፍታ ኢየሱስ ሲቱር ምማሳ ረንገላሴ ቦይ ጌታ ኢየሱስ ማለት ነው ዚጋ ማርታ ማርያም ማለት ነው ልክ ማርያም ማርታ የተናገረችውን ቃል ተናገረች አንተ ብትኖር ኑሮ እንደማይሞትም ነበር ያለች ብላ ስታለቅሰው ከሷ ጋር ኢየሱስ አለቀሰ ከሷ ጋር ያሉ ይሁዶችም አለቀሱ ከነሱ ጋር አለቀሰ ታወከ ይላል ዚጋ ገራንሳ ራፈሜ ምማንሳ አንገላሴ ወረቦ አኒ ወጅንቦ ወረገደኒ ወጅንገድ ወረገራራፈሜ ወጅንገራንሳ ራፈሜ ኢየሱስ ሃሌሉያ ኢየሱስ ክርስቶስ ጎፍታ አሚገርማችሁ ማለት ነው ሲናዝን የሚያዝን ጌታ እኮ ነው ስናለቅስ የሚያለቅስ ጌታ እኮ ነው። የሚናለቅስ ስናለቅስ ዝም ብሎ ምጨክ መሰላችሁ እንዴ? አይደለም። የሚገርማችሁ ሊያስነሳ መጥቶ እኮ ነው የሚያለቅሰው። ላይ መሰላችሁ በጣም አዝኗል። ከዚህ በኋላ ተስፋ መቁረጣቸው። ኢየሱስም መጥቶ ልክ እንደ አይሁዶች አንዱ አጽናንቶ እንደሚሄድ እንዳሰቡ እምነታቸው የወረደ እምነታቸውን አየ። ገና በሕይወት ሳይሞት በፊት ብትኖር ኑሮ ነው እያሉ ነው እንጂ አሁን ከዚህ በኋላ አላዛሪ እንደሚያስነሳ እምነት አልነበራቸውም። ሁኔታ እኮ አንዳንድ ጊዜ ምን ያደርጋ መሰላችሁ ወገኖቼ? ወይ ካለባችሁ ሁኔታ ምንድን ነው? ካለባችሁ ደረጃ ያወርዳችኋል። ሁኔታ ራሱ አፍ አለ ይናገራል። ሁኔታ እኮ ቅርጽ አለ፣ ቀለም እኮ አለ። ስለዚህ ሁሌ እሱ እያያችሁ ትናገራላችሁ። ሁኔታ ማለት እኮ የሚዳሰስ ነገር ነው። ራሱ የለም ከተባለ የለም፣ ሞተዋል ከተባለ ሞተዋል። እና ስለ አላዛር ሞት ነው የሚያወራው ሁኔታው ማለት ሞቶ በቃ አራተኛ ቀን ያው እንደሸተተ እንደ ማርታ ራሱ ሸተዋል አራተኛ ቀኑ ነው እያለች ነው። ኢየሱስ ግን ይነሳል እያለ ነው። ኢየሱስ ይነሳል ይላል፣ ማርታ ግን ይሸታል ትላለች። እዚህ ብትኖር ኑሮ ይላሉ። ከየቱ ጋር የተቀባበሉ ይህንን ቃል ማለት ነው። ከእርስ በርሳቸው ሰምቶ እኮ አይደለም። ማርታ እኮ ተናግራ ከደጅ ገብታ ኢየሱስ ይፈልግሻል ይጠራሻል ብላ ነው የነገረች። ከማርታ እኮ ሰምታ አይደለም። እሷ መጣ አንድ ቃል ሳይቀየር ማርታ መጣ። ማርያም የተናገረችው እና ማርታ የተናገረ አንድ ቃል ነው። አንተ ብትኖር ኑሮ ወንድማችን አይሞትም ነበር አሉ።
እቱ አት አስጅራቴ እቲ ኦቦሌ ሲገኘ ዱቱሬ ጀረን ለማን ሳኒ ድብ መተቆዱበት እንጀቹ አሳንጀራ ወል ፈካተ ቱሬ ቶክቹማ አዛን ከማርታን ጀቱስ ከማርያም ጀቱስ ቶክቹማ ቱሬ እቹ እቱ አት አስጅራቴ ጀት ማርታ ማርያም ስፍተቱ ረነጌ ስብቲ ሸኖ ስለማና ከሰ ድርጤ እሸኒ ጥፍተሰር መዱበት ያ አዲና ማቶክቹማ ጋፋ አብዲ ቁጣቱ ለምኒ ዋማ ተቆዱበት ጋፋ አብዲ ቀባቱ ለምኒ ያዱ መተቆዱበት ቱዋተስ ጅራቴ አማ ይዋጎ ዳይ ቻንድረ ቱዋስ ጅራቴ ማርያም ምራዩ ማርታ ረዩሞ ማርያም ማልጀቴ ትርተዩዳ ማርታ ማልጀቴ ትርተቹራ አሙ ማዩዋን ማዋት ጄ ዋቀዮን ጋፋ ቱ ዋቀዮ ከገየ ዋጎ ዱ ኒምቤ ካጀቴ አም ዱበቴ ተቹ አሁንም ራሱ ኮ እግዚአብሔር በቃሊ ቃሊ ሰምቶ አንድ ነገር እንደሚያደርግ አመናለሁ ብላለች ማርታ ማለት ነው። የተሻለ ቃል ተናግራለች ማለት ነው። ተስፋ ሰጣለች። በቃ አሁን ራሱ ተስፋ አለ። አሁን ራሱ የሆነ ነገር ታደርጋለ ብላለች። ቢሆንም ግን አሁን እንደሚያስነሳ እምነት አልነበራት። ቢሆንም ይነሳል ወንድምሽ ያለ አይ በኋላ እኮ በትንሣኤ እኮ መጨረሻ እንደሚነሳ አምናለሁ ትላለች። የመጨረሻ ነው የምታምነው። አሁን በዚህ ሰዓት ሊያደርግ የመጣውን የኢየሱስን አየንዳ አይደለም ያመነች አማላት ያማስከ እንዲ መከረ ከሰጣ አየንዳ ጎፍታ ከ ኢየሱስ ወጆቹን ፈ ካስ ወከኒ ፈብት ወመረተ ከኒ ከሆነ እንደ ከውያት ማት የትትሩ ማርታ ማርታ ነከሰጤ አመንቴቹ ጎፍታ ኢየሱስ ገሩ ወለስከ አሙማከ አጀ አሁን ይነሳል ይላታል። ስለዚህ ወገኖቼ ወይ ስለ ምድራችን እግዚአብሔር ስለ ህዝባችን አሁን ይመጣል ይመጣል። ለመሰላችሁ በኔ ቀን አይደለም በእናንተ ቀን አይደለም በእኛ አላማም አይደለም በራሱ አላማ በራሱ ክብር ነው እግዚአብሔር የሚያደርገው። አገሪቱ እንደገና ምንድን ነው የሚሰራት? እግዚአብሔር አፍርሶ ይሰራታል፣ እንደ አዲስ አድርጎ ይሰራታል። አዲስ ዲዛይን አሜን። ዓለምን ትኩረት የሚስብ የእግዚአብሔር ክብር የሚገለጥበት ይራባዱና የጥቁር መጋረጃ ላይ የነበረውን ያነሳል። ምድሪቱን እግዚአብሔር ይጥብ ያደርጋል። የሰውን አስተሳሰብ የሰውን አመለካከት እግዚአብሔር ይቀይራል። አቦ ይቀይራል። እግዚአብሔር አመለካከቶቻችን እኮ የጠመመ ነው። ደግሞ አንዳንድ ጊዜ ከእግዚአብሔር ሀሳብና እግዚአብሔር ፈቃድ ውጭ የሆነ በጣም የገነነ ነው። እንደወደን ምንም ባላንስ የሌለ ነገር ነው የምናደርገው። ሚዛናችን ልክ አይደለም ማለት ነው። አለልክ ደግሞ ከፍ አድርገናል ለዓለም ልናሳይ ማለት ነው። ያ አይደለም የምትመስለው ምድራችን። ያ አይደለችም አይደለም ያ አይደለም ያ አይደለም ምንለው አይደለችም። እግዚአብሔር ያየው ነገር ውስጧ እግዚአብሔር የሚያየው ነገር አለ። ብዙ ቆሻሻ ነገር ይታጠባል ከውስጧ ማለት ነው። ገና ትስተካከላለች ማለት ነው። እግዚአብሔር ያቀናታል፣ ገና ያስተካክላታል። እግዚአብሔር አጥቦ ለዓለም ሁሉ ገና ያሳያታል ውበቷ ማለት ነው። ውበቷ ገና ይወጣል። ድምቀት የራሱ ቀለምና የራሱ ክብር ቀብቶ እግዚአብሔር እንደገና ለዓለም ያሳያታል። እና ለኔና ለእናንተ እንደመሰለች አይደለችም ምድሪቱ ማለት ነው። አይደለም በእግዚአብሔር አይን እንደ እኔ እንዳየው አይደለም። አንተ እንዳየም አንቺም እንዳየሽ አይደለም። አከ ኢላል ተገኛ ምድብ ይብየት ይነቹ ነሞተቱ ገርመሌ ለፈሸካ ገርመሌ ቦጨ ለፈሸካ ገርመሌ ዱበተ ገርመሌ ኢሰን ገርመሌ በልሰን ይቹ ወጃሽ እዝ ገርመሌ ደረሰን ገርመሌ ደመት ነቀን ከለም ፈቀቱ ሰለሚት ነቀ ከነስሚት ይቹ ሰለሚ ፈቀየስ ከነሚት ሀሉ ለምት ደበ ከለም ፈቀቱ ወንተ ጥሪ ባየቱ ሸጌ ሰባገና ቁልቁለ ሰቹ ረዋቀሽ ገና ሸቀጀ ሸቹ ጀልሎ ደቹ ገና ሸቀጂ ገና ኢበቹ ህንቱሬ አብዲን ጀራጭቴ ህንቱሬ ኢየሱስ ይጥፍኔ እንጃለ ተሞትረ ምቲ ማፍትራ ጀሪ ኢየሱስ እኮ ይወዳቸዋል። ግን ቆየኮ ባራተኛ ቀመጣ በቃ የበሰበሰ ነው። ከዚህ በኋላ ሲባል መጣ ኢየሱስ ዋው እንዲሁ ነው በቃ አገራችን እግዚአብሔር በቃ ከዚህ በኋላ አለቀለት። ምክንያቱም ተላላቆቹ ተነጋገሩበት ስብሰባ ተቀመጡበት ተመካከሩበት ተነጋገሩበት። ጸሎት ቀረ ምንም አልቀረ፣ ገንዘብ ቀረ ምንም አልቀረ፣ የሰው ጉልበት የሰው እውቀት
ምንም እኮ የቀረ ነገር የለም። ሰው ሁሉ ማለት ነው እንዴት ነው የምትሆነው ብላ ጆሮ ሰጥተዋል። በቃ አሁን ከዚህ በኋላ ምን ትሆናለች? ጆሮ ብቻ ነው ሰው ጆሮ እየሰጠ ነው። ምን ትሆናለች? የምትሆነማ የእግዚአብሔር ክብር፣ የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ ያለበት ትሆናለች። እኔ ያልከው አይደለም፣ አንተ ያልክም አይደለም፣ በአንተ ቀለምም አይደለም፣ በአንቺም ቀለም አይደለም፣ በእኔ ቀለምም አይደለም። እኔ የቀባው ቀለም ትክክል አይደለም። እግዚአብሔር ያንን ቀለም ሊለውጥ ነው። ትክክል አይደለም። ሰው የቀባው ቀለም ሌላ ናት። ትክክል አይደለም። እግዚአብሔር ያንን ቀለም አልወደደም። አይደለም፣ አይደለም። ቁመቷ በዚህ በእግዚአብሔር ሀሳብ ውስጥ ስታይ ማለት ነው፣ በእግዚአብሔር ሜትር ልክ ስትታይ ማለት ነው፣ ምድራችን ቁመቷ እንደዚህ መሆን የለባትም። ሰው አጋንኖ ነው ከፍ አድርጎ ነው የቀረጸ ማለት ነው። ኖ እግዚአብሔር ከፍ አድርጎ ነው ነገሮቹን። ትንሹን የወደቀውን ማንሳት የሚችለው እግዚአብሔር ብቻ ነው። ትንሹን ትልቅ አድርጎ ሰው ያጋንናል። በቃ ሰው የማጋነን ባህሪ አለ። በቃ ደግሞ እንደገና ትንሿን እውነት ትልቅ አድርጎ ማውራት እንደዛ ነገር አለ። ግን ምድራችንን አገራችን የምትመስለው ነገር እግዚአብሔር ገና ይስላታል። በቃ እግዚአብሔር ዲዛይን፣ በእግዚአብሔር ሀሳብ፣ በእግዚአብሔር ጥበብ ትቀረሳለች ማለት ነው። እግዚአብሔር እቺ ናቲ። ስለዚህ የዓለም ትኩረት ወደ ምድራችን ይሆናል። ኢትዮጵያ የምትባል ትፈለጋለች እንደ መድኃኒት ማለት ነው። ያኔ እግዚአብሔር ሲቀርጻ፣ እግዚአብሔር ቀለም ሲቀባት፣ ወገኖቼ አያችሁ፣ አይታችኋል። እግዚአብሔር ጸሎታችን ሳይሰማ ቀርቶ አይደለም ማለት ነው። የእኛን ድካም፣ የእኛን ጥረት፣ የምናስበው ነገር ለምንድን ነው? ሰላም እየፈለግ ሰላም እኮ ጠፋ። ማንም እኮ ሰላም የሚጠላ እኮ የለም። ያንዳንዱን ብትጠይቁ መልስ የሚሰጠው ነገር አለ። እኔ በጭራሽ አልፈልገውም ሰላም ማጣት ይላል። ትንሹ ትልቁ ይላል፣ ህፃኑ እንደዚህ ይላል። ግን የማይፈልገው ነገር የሆነ ነው ያለ። ሰሜኑ እኮ የማይፈልገው ነገር ነው ያስተናገደ ያለ። ምዕራብ እንደዚህ ነው፣ ደቡብ እንደዚህ ነው፣ ምስራቅ እንደዚህ ነው። በቃ ያልፈለገ ነገር እያስተናገደ ነው። እግዚአብሔር እስከሚመጣ ድረስ ወገኖች እንደዚህ ይሆናል። አላዛር እንዲሞት ሳይፈልግ ወንድማቸውን አላዛር እንዲሞት ሳይፈልጉ ሞተባቸው እኮ። ኢየሱስ መጥቶ እንዲያድነው ገና በበሽታ ገና ሳይሞት እንዲያድነው ፈልጎ ነበረ። ኢየሱስ አልመጣም። አላዛር መዛንጃ ለተንከረከንዱ ዋንን በርባነቱ ጀላዱ ካቢኮ ዋንን በርባነቲ ኬስም ሲዛጅር ኪብሰኩ መከነ ዋንን በርባነ ኬስም ሲዛጅር ነሚ ነጋጅ ቡንጅን ቱጋፈጠኒ ነም ቶኮንቶኮ ነማትካል ገጉዳተቹ ብይ ከኛ ገሩ አማ ነጋን ቀቦ እቹ ዋንተ ጉረቲ ነማት ቶሎ ስሚት እቹ አንጎራ ማጅ ሊጠዮ ጋፈጠን አንን በርባር ዋነ ከሲየ ዮ ባጋፈጠን አዋነ ከሲ በርባር ሲንጀ ነጋራቡን በርባር ሲንጀ ግን ነጋራ ባጅ ነው ኡመኒ ጄቀ ማጅ ነው ኡመኒ አላዛሪ አከኒ ዱቱን በርባዲኒ ትዩ አላዛር ሳንድሮ አድኒ ጉያ ፍር ቦለ ከሰዳን ጀላ ቡሌ ወለ ከሰት ዲሰሪ ጉያ ፍሪ መነ ከሰብት ነው አማ ኢየሱስ ጥፉት ጋ ማልጎ ጣል በለኒ ይገን አማ ጎፍታን ኢየሱስ ዴቢ ከንቲ አማ በየቲ ዋቀዮ ያደቱቲ አማ ዋቀዮ በየቲ ስሬሱቲ ዋን መንበር ባን ከን ዋን መንጃለ ነ ከን ጠጌ ፈቻ ኢላላቲ ጎፍታ ከኛ ኢየሱስ ክርስቶስ አማናሙማ አንጉያ ተኩ ጉያ ሳትር ሁዘራን ይገን ፈውን ሰዓት ማለት በምድራችን ላይ በህዝባችን ላይ የሆነ ያለውን ባን ይወድም ማለት ነው። አላዛር እንዲሞት እኮ እንዲሞት ሳይፈልጉ ሞተባቸው። ታገሱ፣ ምን ያደርጉታል? ተቀብረዋል፣ መቃብር ውስጥ ነው ያለ። ኢየሱስ አልመጣም። ኢየሱስ እስከሚመጣ ድረስ ምን ተስፋ አልነበረም። ስለዚህ ወገኖቼ ወይ በምድራችን ላይ የሆነ ነገር ማለት ነው፣ ምን የምታይ እንኳን ቢጠፋ ኢየሱስ ታሪክ እስከሚለውጥ ድረስ የምድራችንን የዓለማችንን የህዝባችንን ነገር መጥቶ መድኃኒቱን እስከሚጨምር ድረስ እስከሚያስተካክል ድረስ እስከሚያቀናት ድረስ እስከሚፈውሳት ድረስ በእምነትና በተስፋ በጸሎት እንጠብቅ እና ሁላችን ከስህተት እጃችንን፣ አመለካከታችንን፣ አስተሳሰባችን፣ አነጋገራችን ሁሉ የጠበቅን መቆየት አለብን። ለምድራችን በአሁኑ ሰዓት ማለት ነው ጸሎት ብቻ ነው። አላስፈላጊ ቃላት አይደለም። ጸሎት ባላንስ እየጠበቀ ጸሎት
ምድሪቱን ይገነባታል ማለት ነው። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ። እንደኔ ፈቃድ አይደለም። ማንንም ሰው እንደ ፈቃድ አትሰልይ። እንደ እግዚአብሔር ፈቃድ በል። ምድራችን እንደ እግዚአብሔር ሐሳብ ትሁን በል። አከየመ ዋቀዮ ተከሞ ዋቀይ ባርባሪ አተ ወይም በየገኛ ዘዲ ቀረጥ ሰርጋዱ በቹ ራፈቹ ዋቀው ሲረሰቲ ሐሉ ጋሪ ትድቤቲ ቦጨሽ በሬቼቲ ሲዳ ነሚውንደ እጅነም ሁንዱማ ሐወቹ ደንደው ጎዴ ዋቀው ሸቶቹ ደንዳቹ ዋቀዩ ሸቶቹ ንጃራይቹ አከመዲ ይገምተ ከረምቲየቹ ባልበልሽስ ባልበልሽ ራቡቀይ ደለሳንሽ ራጨጨቤቲ አከማተቹዳ ባየውን ፈታታቸው። ስለዚህ እግዚአብሔር የፈረሰ ነጥሩዋን የወደቀ ነገርዋን ሁሉ የወደቀ ድንኳንዋን ሁሉ እግዚአብሔር እንደገና አንስቶ እስከሚሰራ ድረስ ሁላችን በትግስትና በተስፋ እግዚአብሔርን እንጠብቅ። እግዚአብሔር ስለምድራችን ስለህዝባችን ይመጣል። እግዚአብሔር ታማኝ ነው። ዋቀዮ ወይ በየከኛ ወይ ሰበከኛ እንድፋ ዋቀዮ ይኖል ይናፍ ውያሳቲ ንድፋ ሁንዱማ ስረስ ሁንዱማ ወልቅጤስ ኢየሱስ ክርስቶስ ጎፍታር እግዚአብሔር መልካም ነው። እግዚአብሔር መልካም እረኛ ነው። እና ወገኖቼ ወይ በጣም መጠንቀቅ አለብን ማለት ነው። እና ጌታ ኢየሱስ ሲመጣ ምን አደረገ? የት ነው የተቀበረበት ብሎ ነው ጠየቀ። ከዛ በኋላ ማቴ ብሎ አሳዩት ማለት ነው። ሲሄድ ምን አደረገ? አላዛር ብሎ ጠርቶ ነው እኮ ከመቃብር ያወጣ። አላዛር ከመቃብር ነው የወጣ የሞቴ ማለት ነው። ዛሬ እኮ አራተኛ ቀን ነው ይሸጣል የተባለ አላዛር ወጣ። ኢየሱስ ስለመጣ አላዛር ዱኤር አረፎ ሊፎሊ ጀራ መፎሊፎሊ ጀራ ጀተ ማርታ ነው በለቲ ሰካን ረታ ሳጅርቱ ወንቲ ሀልጅሩ ረታ ሳጅሩ ገርጎፍታ ይስማል አላዛር አስባይ ጀለ መቃሳው አመጭ እና ወንተ ድዋዳ ወንተ አጃረ ጀነ መቃሳው አመንጀ ከራፊ ሀረስ መቃብየ ከኛ ዋቀዮ ሂዋ ሳብይ ለፋክስ መቲኒ አጀፈት አገውዳ ፈጀፈት አገፈቹ ፈጀፈት ላሉዳ ፈጀፈት መቃሸት ሂዋ ማዋቀዮ ሂናረስ ዋቀዮ በቃ ሂናረስ አሮማ ፍዴር ዋቀዮ ቁልቁልና ፍዴር ታደሰው ያመጣል። ምድራችን ነው ማንንም ሲሟል ለመስማት ለማየት ራሱ የጠላበት የሰለቸበት አይደለም። እግዚአብሔር ይመጣል፣ ታሪኳን ይለውጣል። አላዛር ብሎ እንዳወጣ አገራችንስ በስሙዋ ይጠራል እግዚአብሔር። አሁን አንዳንድ ሰዎች እኮ ስማውን ለመጥራት ራሱ ፈርቶታል። በቃ ሳፍሯል፣ ያሳፍራል። የሆነ ያለው ነገር ማለት ነው። በቃ በጣም ያሳፈረ ነገር ነው። ምክንያቱም አሳፋሪ ነገር ነው የተሰራ ያለ። ሳንቲም አይተ ይሆናል ብለን ገምተን የማናውቀው ነገር የሆነ ነው ያለ። ኢብን ይሄ ምድራችን የሀገራችን ነው እንደ የሆነ ያለ ብለን እስከምንደነቅ እስከምንገረም ድረስ እየሆነ ነው ያለ። ስለዚህ ይሄንን ስም እሷ ውስጥ የሆነ ነገር ሁሉ እግዚአብሔር ይለውጣል። አላዛርን ከሞት መቃብር ውስጥ ጠርቶ እንዳወጣ ሰው የራሱን ድርሻ ሌላው ላይ ያስቀመጣችሁን ድንጋውን አንስዋለ። ከዛ እንደተገነሰ ይወጣ። አንተ የምትሰራ አንቺ የምትሰራ ደግሞ አለ። ምክንያቱም እኛ ያሳሰር ነገር አለ። እሱ ደግሞ የእርስ በርሳችንን ቅርጣ መጠያየቅ ነው። እርስ በርሳችንን መሀል ፍቅር ያስፈልጋል። ግጭት አስፈላጊ አይደለም። የሰው ድርሻ አለ ማለት ነው። የሰው ድርሻ የእግዚአብሔር ድርሻ አለ። ሰው ያስቀመጠው ድንጋ አነሱት። አጋረገ ሰንራ ካሳ ጀደን እሰትጠጠን ራይካ ጀደን ሀደሙ ገጢሳ ጀደን ዋና መታመታ ኬኛ ቀምኑሞ ዋና ፊኬኛ ኢፈሞ ሊጎቹ ጃላላ ነው ሊላሉ ሰከሲ ኩን ኑራ ኤገማይቹ ገሩ ገየሳ ዋቀዮ ሂኖጀታ ገየኮ ገየንኬ ከን ኬኛ ዳይቹ ያንቴ ድርሻ አለ። ያንቴ ድርሻ አለ። የእግዚአብሔር ድርሻ አለ። እርስ በርሳችንን መጠላላት የለብንም ከዚህ በኋላ ማለት ነው። እግዚአብሔርን በፍቅር ስንጠራ እግዚአብሔር ይመጣል። ጸሎት እንጸልያለን በፍቅር ነው ወይ? ራስ ወዳድነት የለምን? በራስ ወዳድነት ጸሎታችን ምንም አይሰማም። በቃ በእኔ በኩል ቅዱስ ንፋስ፣ በእኔ በኩል ቅዱስ ንፋስ ብለን የምንጸልይ እግዚአብሔር አይሰማም። በአራቱ ማዕዘን ላይ ቅዱስ ንፋስ እንዲመጣ እግዚአብሔርን ብንጸልይ እግዚአብሔር ይመጣል። ቅዱስ ንፋስ፣ ቅዱስ ዝናብ፣ በእኔ በኩል ቅዱስ ዝናብ ዝናብ ስንል እግዚአብሔር እንዲህ አይነት ጸሎት አይሰማም። ለአራቱ ማዕዘን በቃ እንዲህ ብለህ ስንጠይቅ እግዚአብሔር ለምድራችን ለሕዝባችን ይመጣል። አይቀሬ ነው። እግዚአብሔር ታማኝ ነው።
እግዚአብሔር የሚጠብቀው አንድ ብቻ ነው። አንድነታችንን በፍቅር መቀባበላችንን መተሳሰራችንን ግን ይጠብቃል እግዚአብሔር። ያ ብቻ ነው የቀረ። እግዚአብሔርን እንዳይመጣ ያደረገ እሱ ነው። ጸሎታችንም ሳይሰማ ቀርቶ አይደለም እግዚአብሔር። እች የምናስተካክለው ነገር አለ። ልክ ሰው ያስቀመጠን በአላዛር መቃብር ላይ የተቀመጠው ማለት ነው። ሰው ያስቀመጠን ድንጋዩን አንሱ ብሎታል። ድንጋዩን አንሱ። አላዛር እንደተገነሰ ወጣ። እላው ላይ የነበረ የተገነሰ ማለት በልብስ የተጠቀለለ ነበረ። በሱ ወጣና ፊቱ ይሄዳል ኢየሱስ። ስለዚህ የምንፈታ ነገር አለ፣ የምናነሳ ነገር አለ። በመጀመሪያ ደረጃ የምናነሳ ድንጋዮች አለ። ወንድሜ ላይ ያስቀመጠውን ድንጋዩን አንሳ። በጥላቻ ያስቀመጥከውን አንሳ። እግዚአብሔር ይመጣል። የእግዚአብሔር ልጅ ኢየሱስ ይመጣል። ለምድራችን ይመጣል። ወንድሜ ላይ ጥላቻ ነው ያስቀመጥ፣ ሞት በቃ ይሞት ብለን ሞት ነው የፈረድ። በራሴ ሀሳብ በራሴ ፈቃድ ጥላቻውን በቃ እንዳለ መቃብር የቆፈርክልኝ ለ ወንድሜ ማለት ነው። አይኑር ወንድሜ እኔ ልኑር ብለ ዲህ ምን ሆነ ነው? ዋው እግዚአብሔር እኮ ሁሉም ቢበቃ ለሁሉም የሚሆን እኮ ነገር ፈጥሮ ቁጭ ብሎ ቁጭ አድርጓል። አንተ ለምንድን ነው እንደዚህ የምትሆነው? አይበቃኝም አትበል፣ ይበቃሃል። የወንድሜን አትመኝ። በቃ ወንድሜ ቢኑር አንተም ኑር። እግዚአብሔር መልካም ነው፣ እውነት ነው። እግዚአብሔር ወንድሜም እንዲኖር ይፈልጋል፣ አንተም እንድትኖር ነው የሚፈልገው። አቤል ምን አደረገ? አቤልን አጥፍቶ ነው መኖር የፈለገ። ሌላ ቀን ተዘናንቶ ማንም ሳያስቀና ማንም ሳይቀና መስዋዕት ሊያቀርብ የለም። ወንድሜን አጥፍቴ መስዋዕት የለም። ወንድሜን አጥፍቴ ደግሞ ስልጣን የለም። ወንድሜን አጥፍቴ ሰላም የለም። በቃ አለቀ። ይሄ ትክክለኛ ነገር ነው። እግዚአብሔር በዚህ ነገር ላይ በጣም በቃ ወደ ምንም አያዳላም። ይፈርዳል እኮ እግዚአብሔር። አይገርማችሁም? በጣም እኮ ከባድ ነው። የመጀመሪያ ደረጃ እግዚአብሔር የሚጠይቀው ነገር ከጸሎቲ በፊት የሚጠይቀው እግዚአብሔር ምን ወንድሜ የት አለ ይላል። ወንድሜ ቀብሬ ጸሎት ታቀርባለ አንተ ኦቦሌሰ ከ አጀፍቴ ትዩ ከረና ከረችሩት አቅ ኦቦሌሲ ከስ ጅራ ሲንጀራ ኦቦሌቲ ከስ ጅርቱ ሲንጀር አከሰደኑ ጋፋ ተችሮ አቀሽ ሰቀበርተር ተረኪ ባሲ አቂ ሳጀፍተር ፍትካሲ ያዳን አጀብኔ ረጆል እቱት ተቆስ ያዳን አጀብኔ ጅብኔ ረችሩ ወንድማችን እኮ ሳንተኩስ ማለት ነው፣ ጥይት ሳንተኩስ ጦር ሳንወረውር እኮ በሳባችን ገለናል። በልባችን እኮ ወንድማችንን አጥፍተናል። ምኞታችን እኮ በጣም ከባድ ነው። ሌላውን አጥፍቴ መኖር አይደለም የሚፈልገው። በጣም ከባድ ነው። እንደዚህ አይነት እግዚአብሔር አይፈልገውም፣ መስማትም አይፈልግም። እንደዚህ አይነት ጸሎትም እግዚአብሔር አይፈልግም ወገኖቼ። ስለዚህ እንስተካከል፣ እናስተካክል፣ አካሄዳችን እናስተካክል። የምናደርገው ነገር በቅንነት በፍቅር ለወንድማችንን ክብር ፍቅር እያሳየ መራመድ አለብን። ቦሌ ሰገኛ ከበጃ ጃለላ ከናፊ ዋቀዩ ሰው ጉዳዩ እንዲ መገኘ ገርጋሩ ደንደው ሞ ከበጃ ከናፊ አመንቲ ዳን የገቻ ወንድ ወርባደ ጃለታ ያትጎዲ ጀቻ ዮዴምኔ ዋቀዩ ከራከኝ ረቲ ዋኑንድ ማንቀጀ ሸይቱር ገለኒ ዋቀዩ ቲፋተው ከናፊ ጉፍታን ከኝ ኢየሱስ የትረዩ አላዛሪን ካሱራ ጉያት ካሱቲ ዋንቤ ኩፍፌ ከውምሰ አላዛር ከእሰት ማልቱ ታይ ንምባየት እዩ ጎፍታ ኢየሱስ ተመነችው ከናያ እንል ምዋቀ የቲና ሙለቱ መለ አላዛር ነው የከፉ ምት የደመቱን ኢሳላይቱ ከናፊ ወይን ቢየ ከኛ ሰከስቲ ነፎቹ ቢየ ለፋውንድ ማፈከኛ አፍሪካ ራፈከኛ አውሮፓ ራፈከኛ ዱዳውን ዳፈከኛ ሀርዲቶር ባፈከኛ ሀርዲቶር ባከሰት ሺ አርገምቱ ከነ ከሰቲ ዋቀዮ ዋው ጀቹ በርባዳ አናፍስራ ገርዋቱ ኤገማይቱ ኤ ዋቱናራ ኤገማ ዋቱ ስራ ኤገማይቱ ጃላላን አማንቲዳን ኦፍሳን ዋጋከና የገነ እጁ ነምኒ ዋን ሲቱ ተቆስ የብንዱት ዋቀይ ሲቱ ተቆስ ኡጋ ነምኒ ዋን ኤቦ ሲቱ ደርበት የብንዱት ዋቀ ኤቦ ሲቱ ደርበት ኤቦ ዋቀይ ሲቱ ደርበት ሲወራን ኡሌ ዋቀይ ሲን ቆጴ ሲን ሲንጨፍ አይቸ በራራ ዋንተ ነው በለስ ሩሲ የገጀ ለመጫፈ መጅረ ጀጀረ ዱቢ ዋቀዮ ከሰርች ከሚመጣ ቁጣ ከሚወረወር ፍላጻ የሚጠብቀን አምላካችን ጌታችን እግዚአብሔር ልጅ የክርስቶስ ደም አለ በዙሪያችን። ስለዚህ እኛ በፍቅር በአንድነት እንቀራረብ። በቃ ኢየሱስ ክርስቶስ ጌታ ነው። ስንቀራረብ እግዚአብሔር በመሃላችን ይገኛል። ወንድምን ስናርቅ እግዚአብሔር ወደኛ አይመጣም፣ በጭራሽ የለም። እህታችንን ወንድማችንን እየጠላ አይመጣም።
እና ስለዚህ ወገኖች እናስተካክል፣ አስተሳሰባችንን አመለካከታችንን እናስተካክል። እግዚአብሔር ደግሞ የራሱ የሆነ ሚዛን ማለት ነው፣ ትክክለኛ የሆነ ሚዛን ይዞ ወደኛ ይመጣል በመሀላችን። እኛ እኮ ልጆቹ ነው የተጣለን እያለን የእሱ በአምሳ የተፈጠረ ልጆች ነው። ምንም የተለየ ሰው የለም ማለት ነው። እኔ ለየት ይላለሁ፣ እኔ እነዚህ ዘር ነኝ። እግዚአብሔር አያውቅም የምን ዘር እንደሆንክ ራሱ አያውቅም። እግዚአብሔር ሰው መሆኔን ነው የሚያውቀው። በቃ እኔ ለየት ይላለሁ፣ ስሜ ራሱ እንደዚህ ነው። አቤት በስመ አብ፣ በጣም ከባድ እኮ ነው። በጣም ነው ስማችን ራሱ በቃ ገነነ እንላለን፣ ደመቀ እንላለን፣ ጫላ እንላለን። በቃ ብዙ ነገር ነው ስማችን ራሱ እኮ ትርጉሙ ራሱ በጣም ለየት ይላል። ስራችን ግን ሌላ ነው። ምንም እኮ ስራችን እኮ በጣም እግዚአብሔር የሚከበርበት አይደለም። ስማችን ስጠራ ግን ሌላ ነው። ስለዚህ አናጋኒ ነው ወገኖቼ፣ ወይ አናጋኒን። በቃ ሁሉንም በእግዚአብሔር ሀሳብ በእግዚአብሔር ፈቃድ ውስጥ እናደርገው። እንደ እግዚአብሔር ሚዛን ሚዛኖቻችን እናስተካክል፣ አስተሳሰባችን ሁሉ እናስተካክል። እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሀሳብ ስንለው እኮ እግዚአብሔርን ያሳርፋል፣ እግዚአብሔር እንዲገኝ ያደርጋል ማለት ነው። ጌታ ብስተባርካችሁ የተኛው ሃይማኖት ውስጥ ያላችሁ ራሱ የኔ ጌታ የኔ እግዚአብሔር ክፋትን አመፅን የሰራ አይገኝም። የተኛ ሃይማኖት ውስጥ ነው ማንም ሰው በቃ አመፅን ተንኮልን እጅ ደም ያለበት እጅ በጣም በደ በሰው ደም እየታጠበ እግዚአብሔር የለም እዛ። ቢኖርም ሌላ ድሬ ነው፣ ሰይጣን ነው እዛ አለ። የሰውን ደም የሚያፈሰው እሱ ነዋ። የሰው ደም እንዳይፈስ ደሙን ያፈሰሰ ጌታ የሰው ደም እንዲፈስ ጭራሽ አይፈልገውም። በቃ ኢገሳ ገነንገላሴ ኢየሱስ ክርስቶስ ኢግነ ማከረንገለው ኢንፌዶ ኢንበርባድ ነሙከ ወራናምኔፍ ወራናም ኢየሱስ ነምኑ አከን ዱኔፍ ዱዬ ኢልማናማፍ ኢየሱስ ከናፊ ወለጄሱን ኦፈጄሱንስ ኢጀጭቡት ከናፊ ወለጄሱራ ዴቡ ቀምና ኢጀጭቡ ሰበበተ ጀቻዳ መገዳደል ደም ማፍሰስ እነዚህ የኃጢአት ፍሬ ናቸው። ስለዚህ ከኃጢአት ፍሬ የኃጢአትን ፍሬ ከማፍራት የጽድቅ ፍሬ ማፍራት አለብን። ምክንያቱም እግዚአብሔር ልጅ ኢየሱስ ለሁላችን ነው የሞተ። ማንም እንዳይሞትልን ነው የሞተ። ማንም እንዳይሞት ለእኔ ለእናንተ የሞተ እንዳትሞት ነው ኢየሱስ ለአንተ የሞተ። ወንድሜ አንቺም እንደዚህ ይተ እንዳትሞች ኢየሱስ ለአንቺ ሞተዋል። ሞቶ ሞትን ድል አድርጎ ተነስተዋል። ስለዚህ ማንም እንዲሞት አይፈልግም። በቃ ስለዚህ ወገኖቼ ሆይ ሁል ጊዜ ህይወት ለወንድማችን ህይወት ለእህታችን ህይወት እንመኝ። ሞት አትመኙት። አይን ይጥፋ ምናምን ይጥፋ አትበሉ። እንደዚህ አይነት መርገምም አጥፉ ካፋቸው። በቃ አትበሉ። እንደዚህ አይፈለግም እንደዚህ ነገር ማለት ነው። ጌታ ብስቶ ባርካችሁ ዋቀዮ ጉዳይ ስናይብሶ ሀራ ወይ ብዬ ኬኛ ላልስሴ ወፍታ ኢየሱስ አኩመ ጉያ ፉሪት ወይ ሀላዛሪ ፊ ሀላዛሪ እንዱ አከካሴ አከነማቲ አከ ኤገና ነማቲ አከነምኒ አብደተቲ ዮ ወንቲ ታይ ተውዳ ባቲ ወይ ብዬ ኬኛ ጉያ ሳቲ ይሮ ሳቲ ጎፍታ ወን ፕሬዳ ተኮን ይወጀተ ጀቻ ብዬ ኬኛ ኒበሬቸ ጀቻ ቦጨሼስ ኒበሬቸ አሉሼስ ኒበሬቸ ጀቻ ቦጨን በርባችብኒ አሉን በርባችብኒ ሲዳይን በርባችስ ንጅስ ጀቻ ሰበርባዴ ሰሰትቶሌ ሰልፍና ሳፍቴ ኒዳበ ጀቻ አስመረትንን ጥሙራ ዛሬ ስለ ሀገራችን በቃ የተባለ አላዛር እንደ ሰውኛ አስተሳሰብ በሰው ኢሳብ ማለት ነው ያለቀው። ኢየሱስ መጣና አላዛር እንዳስነሳ ስለ ምድራችን ስለ ሕዝባችን እግዚአብሔር ይመጣል። የማይፈለገው ነገሮች ሰው ያስቀመጠውን ነገር ሰው እግዚአብሔር የማይፈልገውን ነገር እግዚአብሔር የማይከበርበት ነገር ከምድራችን ላይ ጥርግ አድርጎ ጽድት አድርጎ ክብሩን እየገለጸ እግዚአብሔር ይገለጥበታል። ምድራችን የእግዚአብሔር ክብር መገለጫ ትሆናለች። ስሟ፣ ስራ፣ ነገሯ፣ ችታ ሁሉ ይለወጣል። እግዚአብሔር ስለ ስሙ ስለ ክብሩ ይመጣል። ሁላችን በእምነት በታማኝነት ስፍራችንን ቦታችን ሳንለቅ እግዚአብሔር እንጠብቃለን። እግዚአብሔር ይመጣል። ተባረኩልኝ። ኤቢፈማ እዶኬኘቱን ገዲሲን ዋቀዩኒ ነዋቀዩ ሞኒ ሙለታ ልፍነሳስን ሁልሳ ናትራታ ኤቢፈማ